ሰላም የስንዴ ክሬቲቭ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለን እንግዲህ ብዙዎቻችሁ የምታውቁኝ በቴሌግራም ቻናሌ ነው። አሁን ደግሞ በዩቲዩብ መጥቻለሁ። እናም በዩቲዩብ አሁን መለቅላችሁ ቪዲዮዎች አብዛኞቻችሁ ቴሌግራም ላይ እንደጠይቃችሁኝ ሎጎ፣ ባነር፣ ቢዝነስ ካርድ የመሳሰሉትን በምንድነው የምሰራቸው ብላችሁ ነበር የጠይቃችሁኝ። እናም ለሱ የሚሆኑ መልሶች ነው ያመጣሁት። ከመጀመሪያው እስከ መጨረሻው ያለውን ቪዲዮ በትክክል ይዩት። አሪፍ አፖች ናቸው፣ ይጠቅማቸዋል። እንደምትወዱትም ተስፋ አደርጋለሁ። በመጀመሪያ የማሳያችሁ አፕ ፒክስል ላብ ይባላል። ይሄ የማከብበት አፕ ነው። ይሄ በጣም አሪፍ አፕ ነው። ብዙ ሰዎች የሚጠቀሙበት አፕ ነው። በጣም እኔም የምጠቀምበት አፕ ነው። በስልክ ማለት ነው። ፒክስል ላብ ሎጎ፣ ባነር፣ የቢዝነስ ካርድ፣ ባክግራውንድ ለማውጣትም በጣም ብዙ ስራ ትሰሩበታላችሁ። በጣም አሪፍ አፕ ነው። ፕሌይ ስቶር ላይ ማውረድ ትችላላችሁ። ፕሌይ ስቶር ላይ ካጣችሁት ኢንቦክስ መታችሁ ጠይቁኝ፣ እልክላችኋለሁ። ሁለተኛ ደግሞ የማሳያችሁ አፕ ፒክስአርት ይባላል። ፒክስአርት ደግሞ ፎቶሾፖች አሁን ለምሳሌ ማኒፑሌሽን ቻናል ውስጥ ካያችሁት የለቀኳቸው ብዙ ፎቶሾፖች አሉ። አሁን ለምሳሌ የላሊበላን ካያችሁ፣ የአክሱምን እና ይሄ ኢትዮጵያ የሚለውን ምናምን የኮሮና ምናምን የሰራቸው ስራዎች አብዛኞቹ በፒክስአርት ናቸው። ፒክስአርት ደግሞ ሌላው በጣም ባክግራውንድ ለማውጣት በጣም ቀላሉ አፕ ነው። ባክግራውንድ ለማውጣት በጣም በቀላል ሂደት ነው ባክግራውንድ ቢወጣላችሁ እና ብዙ ፎቶሾፖችን መስራት ትችላላችሁ። የራሳችሁን ፎቶ ማቀናበር ትችላላችሁ። ብዙ ስራ ትሰሩበታላችሁ። ፒክስአርትን በጣም አሪፍ አፕ ነው፣ ትወዱታላችሁ። እሱንም እንደዛ ፕሌይ ስቶር ላይ ታገኙታላችሁ። ሶስተኛ ደግሞ የማሳያችሁ አፕ አዶቤ ላይትሩም ነው። አዶቤ ላይትሩም እሱም እንትን ነው። አሁን አንድ ፎቶ ሰርታችሁ አሁን ፒክስአርት ውስጥ ሰርታችሁ እሱ ውስጥ ገብታችሁ ላይቱን፣ ኢፌክቱን፣ ከለሩን ምናምን መቀየር ትችላላችሁ በላይትሩም ማለት ነው። እሱም በጣም አሪፍ አፕ ነው። አውርዱት፣ ተጠቅሙበት እላችኋለሁ። ከለር ምናምን ኢፌክት ላይቱን ለመቀየር ምናምን ይጠቅማችኋል። አራተኛ ደግሞ የማሳያችሁ አይፒስ ፔንት ኤክስ ይባላል። እሱ ደግሞ ካርቶን ፎቶዎች አሁን እነዚህ አኒሜሽን ካርቶን የሚባሉ ፎቶዎችን ለመስራት ይጠቅማቸዋል። ይሄኛው አፕ ነው፣ አሁን ያከበብኩበት አፕ ነው። እሱም በጣም አሪፍ አፕ ነው። ሌላ ደግሞ የራሳችሁን ፎንት እዛው ጊዜያዊ ፎንት ማለት ነው ድራው ማድረግ የምትችሉ ከሆነ በዚህ አፕ መጠቀም ትችላላችሁ። የራሱ የሆነ ብረሾች፣ ብዙ ብረሽ አለው፣ በዚህም መጠቀም ትችላላችሁ። እና አምስተኛ ደግሞ የማሳያችሁ አፕ አርቴክስት ይባላል። አርቴክስት ደግሞ ያው እንደ ከፒክስአርት ጋር ብዙም ማለት ከፒክስል ላብ ጋር ብዙም አይለያዩ፣ ግን ያው ፒክስል ላብ ይበልጣል። ግን አርቴክስትን በጣም አሪፍ አፕ ነው። እሱ ደግሞ ፎቶ ማቀናበር ትችላላችሁ። በዚህኛው በአርቴክስቱ ከፒክስል ላብ ትንሽ ላይ የሚያደርገው ፎቶ ማቀናበር፣ ኤዲት ምናምን ማድረግ ትችላላችሁ። በዚህም ሎጎ መስራት ትችላላችሁ። ቢዝነስ ካርድ በቃ እንደ ፒክስል ላብ ማለት ነው መስራት ትችላላችሁ። ለየት የሚያደርገው ይሄኛው ባክግራውንድ እንዳያወጣም ግን ፎቶ ማቀናበር ትችላላችሁ፣ ከፒክስል ላብ የሚለየው ማለት ነው። እና ደግሞ ሌላ አብዛኞቻችሁ መታችሁ ፎንት ኬት ነው የምታገኘው? አብሶ አማሪክ ፎንት የምትጠይቁ በጣም ብዙ ናችሁ። አሁን አማሪክ ፎንቱን ቀጣይ ቪዲዮ ስለቅ አብሬ ፎንቶቹን እልክላችኋለሁ። አሪፍ አማሪክ ፎንቶች በጣም ብዙ አሉ፣ ማውረድ ትችላላችሁ። እናመሰግናለን። ሰብስክራይብ አላደረጋችሁ ሰብስክራይብ አድርጉ። ላይክ፣ ሼር፣ ኮሜንት እንዳትረሱ። ሼር አድርጉልኝ፣ ሰብስክራይብ አድርጉልኝ። አመሰግናለሁ። ዛሬ ያዘጋጀሁት